ብናንብ የተጻፈውን ብንጠቀም የሚል ነውና ምንድን ነው ያልከው የሮሞ መንግስት ነው ወይ ብላ ስትጠይቅህ 100 plus 1 አዎ የሮሞ መንግስት ነው አልክ። እኔ ይህን ያልኩበት ምክንያት ደግሞ እኮ ያደረከው ራሱ ጠቅላይ ሚኒስትሩ ያሉትን ተጠቅሜ ነው ብለህ ደግሞ ጀስቲፋይ ለማድረግ ሞከርክ። ዱ ዩ ቲንክ አሁን የተጻፈ ያለ እንደዛ የሚል አስፋራሳይ ነው ብልጽግና የሚባል ፓርቲ ህግ የሚያስፈጽም አስፈጻሚ አካላት ህግ አውጪ አካል ያለበት ፓርቲ ነው የሚመራው ሀገሪቱ? ይሄ ሎጂካል የሆነ ነገር ለምሳሌ ጠቅላይ ሚኒስትሩ በግለሰቡ እንደዛ ቢል አካውንተብል እንደሚሆን ታውቃለህ? ቢኮዝ ህጉ እኮ ራሱ ላይ ይሰራል። የተጻፈው ህግ የትኛውም ሰው ላይ ይሰራል። ያልተጻፈ ውጪ ጋይድላይን እኮ ነው፣ ፕሪንስፕል ነው። እና አንዳንድ ጊዜ ማን ኦፍ ኢንቴግሪቲ ብኖር ጥሩ ነው ከሚል አንጻር ነው። የኦሮሞ መንግስት የሚባል የለም፣ የኦሮሚያ መንግስት የሚባል የለም። ጀስት ሲምፕል ኮመንት፣ ሲምፕል ኮመንት ከሰጠኝ ደግሞ እኔ ደግሞ ለማብራሪያ መስጠት አለብኝ። ሰዓትን ያዝልኝ። እሺ፣ ሰዓት ሰጣሉ። ይገባኛል፣ ኢንቴንሽናችሁ ይገባኛል። እኔን የሆነ ቦታ ላይ ለመወሸቅ የሚደረጉ ጥረቶች ብዙ አሉ። ለዛ አመቺ ልጅ አይደለሁም። እያንዳንዱን ነገር ጠንቅቄ ማቅ ልጅ ነኝ። ክብር ዶክተር አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ናቸው። ብልጽግና ፓርቲን በሊቀመንበርነት እየመሩ ያሉ ሰው ናቸው። የ42 ዓመት ሰው ናቸው። እኚህ ሰው ጅማ በሻሻ ውስጥ የተወለዱ ሰው ናቸው። ከኦሮሞ አብራክ የወጡ ናቸው ነው ያልኩት። ስለዚህ ከኦሮሞ አብራክ የወጡ ሰው ናቸው ማለት እናንተ ልትጠራጠሩ ትችላላችሁ። አላቅም፣ ለምን ተጠራጠራችሁ ልል አልችልም። የኦሮሞ አብራክ የፈጠራቸው ከኦሮሞ አብራክ የወጡ ናቸው ማለትና አሁን ያለው መንግስት የኦሮሞ መንግስት ነው ማለት ሁለት የተለያየ ነገር ነው። የኦሮሞ መንግስት ነው ፕላስ ዋን ያልከውን ነው ያልኩት እንጂ አሁን ያልከው ልክ ነው። ያንን ብልሃል፣ ይህን ተርሚኖሎጂ ተጠቅመያል። ከዛ አብራክ የወጡ ናቸው ብልሃል። ሁሉም ነገር ሪከርድ ስለሚሆን እኔ በዛ ደረጃ ቀሽም ጥፋት ማጠፋ ልጅ አይደለሁም፣ እንደዛ አላደርግም። የኦሮሞ መንግስት አለመሆኑን ከመሰከርክ ኦኬ፣ ተስማምተናል። ያለፈውን ተው። የኦሮሞ መንግስት ሳስጣለ ችግር የለውም። ሁለተኛው ምናልባት ብዙዎቻችሁ አይ አውቃለሁ፣ ብዙዎቻችሁ የኦሮሞ ልጆች የብልጽግና ፓርቲ እየመሩ ያሉትን የሀገር ጠቅላይ ሚኒስትር ኦሮሞ ናቸው ብላችሁ የመቀበል ያለመቀበል እሰጥ አገባ ውስጥ ትገባላችሁ። እኔ እነዛ ውስጥ አልገባም፣ አይመለከተኝም። እኔ የሚመለከተኝ የኦሮሞ ማዕብራክ የወለዳቸው ሀገር እያስተዳደሩ ያሉ ሰው ናቸው። እኚህ ሰው ብልጽግና ፓርቲን በሊቀመንበርነት እየመሩ ያሉ ሰው ናቸው። እናንተ የፈለጋችሁትን ማለት ትችላላችሁ። ሌላው ኮት ያደረግኩት ነገር መሶቡ ተይዞ ለትሪያ እንሻማ ብለዋል። በሌላ አባባል ከኦሮሞ አብራክ የወጡ አንድ ግለሰብ ኃይለማርያም ደሳለኝ ከወላይታ እንደወጡ ሁሉ መለስ ዜናዊ ከአድዋ የአድዋ ተወላጅ ሆኖ ከትግራይ ማህበረሰብ እንደወጡ ሁሉ እኚህም ሰው በታሪክ አጋጣሚ ከኦሮሞ አብራክ የወጡ ናቸው ማለት አገሪቷ የኦሮሞ መንግስት ናት ማለት አይደለም። እንደዛ ብለሃል ካላችሁኝም ሁሉም ነገር ስላለ እንደዛ ምን ልጅ አይደለሁም። ኢንቴንሽናችሁ ይገባኛል፣ ግን ምቹ ስላልሆነ የኔ እንትን ብዙም አስኬድም። ግን ለማብራሪያት ነው የጠየቀኝ ዶክተር ዱጋ። ያልኩት ይሄንን ነው። በዚሁ ቢስተካከል ያ ታንኪዩ። ከዛ አንጻር ነበር ያው ኖርማል የጠየቅኩ። አሁን አኪላ አሁንም ኦልሬዲ የለም፣ ግን ብዙ ጊዜ ዋን አማራ ሊደር ነው እሱ ኦልሞስት ማለት ይችላለውኝ የሚያወሩት። አሁንም ሲያወራ የነበረው የኦሮሞ የአስሚሌሽን ታንኪዩ አያና። ኤኒዌይ አያና ፐርፌክትሊ ነው የመለሰለት። እኛ እኮ የአንድን ማህበረሰብ ማንነት አይደንቲቲ በዘመናት እኮ ዲስትሮይ አላደረግም። አይደንቲቲ ከየትኛውም ይበልጣል እኮ። የእኛ ገዳ ስርዓት ያደግንበት ገዳ ስርዓቱ ራሱ ያስተማረን የኦሮሞ የማዕቀፍ ፕሪንስፕል ነው ያስተማረን። በጉልበት ያደረግነው እኮ ነገር የለም። ከ1270 ይክኑ አምላክ ጀምሮ እስከ 1974 ኃይለ ስላሴ ድረስ አንድም ኢትዮጵያ የምትባል ኪንግደም ወይም ኢምፓየር ውስጥ በፍላጎቱ የተዳደረ ህዝብ አለ? ብሔር ብሔረሰብ አለ? የለም። በጉልበት ነው እኮ በጉልበት በሃይማኖት ዲስትሮይ ታደርጋለህ። የኦሮሞ ማህበረሰብ የወጣሁትን በሃይማኖት የራሱን ሃይማኖት ዲስትሮይ አድርጎ ሪሶርሱን ስትቀማ የነበረ ሲስተም እኮ ነው የነበረው በጉልበት። ኦሮሞ እኮ በፍቃዱ ጉድፈቻ የሚባል በጣም ታዋቂ ቤስት ኤግዛምፕል ተብሎ በመንግስት በተለያዩ ትልላቅ ሰዎች የሚሞገስ ስርዓት እኮ ነው ጉድፈቻ ማለት። ይህንን እንደ መልካም ጥሩነት ከማየት ይልቅ አስሚሌት አድርጎ
ጄኖሳይድ አይነት አድርጓል፣ ማህበረሰቦቹን ላጠፍቷል ብሎ ሲያወራ ነበር። እና ብዙ ጊዜ ይሄን ያወራል አኪላ። አሁን እሱ የለም ዩሲ ሰው ሲናገር እሱ የለም። እሱ ሲናገር ያው እኛ እናዳምጣለን። ጂጂ ኮሜንት ያደረገችው ነው ኖርማል። ቅድም ከአዲስ አበባ ጋር ያለው ሪሌሽንሽፕ ዮኒ ማኛ እዚህ ያለ ብዙ ጊዜ አንዳንድ ጊዜ ያወራል። ለምሳሌ እንለ ፐርፌክትሊ ሲያወራው የነበረው ዮኒ ማኛ አዲስ አበባ ቴክኒካሊ ስፒኪንግ ተርሚኖሎጂ የሚጠቀመው የኦሮሞ ነው ይላል። አድሮ ተነስቶ ደግሞ የኦሮሞ የሆነበት ምክንያት ደግሞ ሲያወራ ጀስቲፋይ ያደርጋል። እናውቀዋለን። ለምሳሌ እኔ ሙሉ ሲስተሜን የተማርኩት አዲስ አበባ ነው፣ ሀይ ስኩል ጀምሮ ማለት ነው። እሱ ያወራበት ኮንቴክስት በደንብ ነበር የማውቀው። ከጉርድ ሾላ ጀምሮ ጤፍ ነበር፣ ከብቶች ነበሩት ብሎ ተርም ባይ ተርም ተጠቅመዋል። ከዛ ጀምሮ እነ ኮልፌ አካባቢ ተጠቅመዋል። ቺኮ ወደዛ እነ አየር ጤና የሚባሉ የሉም፣ ኦሮሞዎች ናቸው የነበሩት ብሎ ያወራል። ልክ ነው፣ የሉም። አይ ዱ አግሪ ዊዝ ዚስ። አድሮ ደግሞ ራሱ ፎልሲፋይ ያደርጋል። አፍተር ኤ ዊክ አፍተር ኤ መንስ ዩ ካንዶት ፋይንድ ዚስ ማን ኢን ዋን ፕሌስ። እንደዚህ አይነት የሆነ አንዳንድ ጊዜ ቲክቶከር እና አክቲቪዝም ይለያያል። እኔ ቲክቶከር አይደለሁም፣ የኦሮሞ ብሔርተኛ ነኝ። ቲክቶከር ስትሆን ዩ ካን ስፒክ ኤኒቲንግ ዋት ዩ ላይክ፣ ነገ ደግሞ ሀሳብን ትቀይራል። አክቲቪስት ስትሆን ግን ሳምቲንግ ዲፍረንት ትንሽ የአካደሚክስ አይነት ቀላቅለ አይዲዮሎጂ በስት የሆነ ብታወራና ኤማን ኦፍ ኢንቴግሪቲ ያልኩ ቅድም፣ ከዛ አንጻር ኤማን ኦፍ ኢንቴግሪቲ ማለት በፕሪንስፕል ጋይድ ሆነ የምትኖር የምትንቀሳቀስ፣ በቃ የሆነ ፕሪንስፕል ህግ ያለቅ ሰው ዛሬ ምን ቢፈጠር የማትቀይር አይነት ቢሆን የሚል ኮመንት እሰጣለሁ። የኦሮሞ ማህበረሰብ የአንድንም ባህል ማንነት በጉልበት አልተፈለገም። ተነስቶ ወለጋ ውስጥ የአማራን ልዩ ክልል እንፍጠር ብሎ ቀለሊት ሲሰራ የአማራ ልዩ ኃይል በወለጋ ውስጥ፣ ከዛ የአማራ ህልውና እናስጠብቃለን። ለምሳሌ ካሳ ቅድም ብለዋል፣ ኖርማል ሲያወራ ነበር። ህልውና ማን አጠፋው? አማራ አማራ የሚታገለው ለምሳሌ ፋኖ ነው ኦሮሚያ ውስጥ ወይም ሌላ ኢትዮጵያ ውስጥ ላሉት አማሮች ነው ወይስ አማራ ክልል ላሉ አማሮች ነው? ህልውናውን ማን ነው አደጋ ላይ የጣለው? ጦርነቱ መቼ እንደጀመረ እኮ እናውቀዋለን። ዊ ነው ኢችስ እንዴት የትግራይ እንዴት ተጀመረ እናውቀዋለን። የአማራ ከደቡብ አፍሪካው ምንድን ነው አግሪመንት ጀምሮ ነው ያቺ እርቅ ስትመጣ ኢሚዲየት ሙሴ ሲሉ የነበሩ ተነስቶ የኦሮሞ መንግስት አይመራንም ያሉት። ያ ዛት ወዝ ተርኒንግ ፖይንት ባይ ነው። ለምን እስኪ አንድ ጥያቄ ዶክተር፣ ቀላል ጥያቄ ጠይቀ ዶክተር አብይ አህመድ አሊ የኢህአዴግ ሊቀመንበር ሆነው ሲሾሙ በህወሓትና በፌዴራል መንግስት መካከል ልዩነት ወይም ቁርሾ ሊመጣ እንደሚችል ገምተ ነበር ወይስ አልገመትክም? ይገምታለሁ፣ ገምቼም ነበር። ያ ከፕሪቶሪያ ስምምነት በኋላ የፌዴራል መንግስት በቀጥታ ከአማራ ክልል ታጣቂዎች ጋር ግጭት ውስጥ ሊገባ እንደሚችል ገምተ ነበር ወይስ አልገመትክም? አልገመትኩም እሱ ለምንድን ነው የማልገምተው? እሱን ያቺ መሬት አለች ፕሪቶሪያ አግሪመንት። አሁን ቅድም ካሳ ብለዋል፣ ዩኒት ቱ ሪድ ማንበብ እኮ ነው ያለብህ። አንቀጾቹ አሉ፣ ሁሉ ነገር ግልጽ ነው አለ። አንብበህ ተረዳ። በህገ መንግስቱ መሰረት ይወሰናል ይላል ፕሪቶሪያ። ያ መሬት በህገ መንግስቱ መሰረት ስላላ ይውላል ይላል። ጌታቸው ረዳ የጠየቀውን በዚህ ምክንያት ነው። አራት ነጥብ። ይህን ከማንበብ ውጪ ኢትዮጵያ ህዝብ መገለጽ አለበት፣ ሁሉም ማወቅ አለበት። ጠቅላይ ሚኒስትሩ እኮ በኢትዮጵያ ህዝብ የተመረጠ ነው። ቴክኒካሊ ስፒኪንግ እንደዚህ ነው። መንግስት ማለት ህዝቡን ከኋላው አለ ማለት ነው። ባይ ዲፎልት የተጣላው ሴንትራል ገቨርንመንት ዊዝ ህወሓት ነው። እነዚህ ሁለቶቹ ናቸው፣ በቃ ሌላ አገባውም። መንግስት ኦን ዘ ቢሃፍ ኦፍ ህዝብ ነው ያለው። የህወሓት ሰፖርተር አለው፣ ተጋሮች አሉ። ህወሓት ሄዶ ተጋሪዎቹን በሰክሪት ዋይዝ ያወያያቸው ይሆናል። መንግስትም የራሱ ሚኒስቴሮች፣ ምክር ቤቶች ያያል። ፐሬድ አራት ነጥብ እንጂ እያንዳንዱ ህዝብ ታች ሄዶ አያወያይ። መንግስት በዚህ አግሪመንት በቃ እኔ ልታረግ ነው አይልም። ሶ በዚህ አግባብ ሶሪ ደቂቃ የለኝም፣ ስድስት ደቂቃ አልቋል። አንድ ደቂቃ ልጨምርልህ፣ ምናልባት አንድ ደቂቃ የምጠቀልለው ካለ አንድ ደቂቃ ልጨልስተ አንድ ደቂቃ
ይቀስተኝ የህልውና ጥያቄ ብዬ ስለጀመርኩ ነው ቅድም እና የህልውና ጥያቄ ቶታሊ ኖት ዲፋይንድ ዌል ዲፋይንድ አይደለም። አላማውም የለውም። የህልውና ጥያቄ ችግር ገጥመዋል ብዬ አላስብም። ቢኮዝ የህልውና ጥያቄ አለ ብሎ የሚያስብ የኢትዮጵያ ህዝብ የኢትዮጵያ ክልል ውስጥ ያሉ አማሮች ከሆነ ሜይቢ ሊሆኑ ይችላል። ቢኮዝ ግጭቶች ይኖራሉ። ያም ደግሞ ተነስቶ የሚመጣው ራሱ አማራ ኢትዮጵያ በብዛት የምኖሩት በዘይ ኦሮሚያ ክልል ውስጥ ናቸው። ኦብቪየስሊ ሰው አዳማ፣ ቢሾፍቱ፣ ሞጆ ምናምን ብትሄድ፣ ወለጋ ብትሄድ አሉ። ሲኖሩ ግን ተሰብስበው አይደለም ያሉት፣ ተበታትኖ ነው ያሉት። ለዛ ላይ አኪላ መልስ ሲሆንልህ ዘንድ ኦሮሚያ ውስጥ አንድም የአማራ ልዩ ኃይል ሊፈጠር አይችልም። አራት ነጥብ። የማይፈጠር ምክንያት ተሰብስቦ አንድ ቦታ ጂኦግራፊካል ኮንቴንት ዲፋይን እንደሆነ ማህበረሰብ አንድ ቋንቋ አንድ ባህል የሆኑበት ኦሮሚያ ክልል ላይ የለም። ይሄ ስለሌለ ሊፈጠር አይችልም የሚል ነው። ታንክ ዩ በጣም ታንክ ዩ ዶክተር። ማን ነው? ጆን ነው ስዩም ነው? እኔ ነኝ። ቅድም ስድስት ቦታ ቴዲ አንዴ ማውራት ይችላሉ? አንድ ሚኒት ዋን ሚኒት። እሺ ቅድም አንተ ራስ ተናግረ ነበር፣ አንዳንድ ችግር ካለባችሁ መታችሁ ለእኔ ተናገሩና እኔ ያስተካክለዋለሁ ብለሃል። ለምሳሌ ጆን ማጀላን ቅድም ለተወሰነ ሰዓት ፔጁን ጥሎ ሄዷል። በመቀጠል ደግሞ አማራ ኪል የሚባለው ወንድማችን ቀጠለና ደግሞ ዮኒ ማኛ ነው። ምን አለ መሰለ ቴዲ፣ ምናልባት ለአንተ ኖርማል ሊመስል ይችላል፣ ግን እኔ በትልልቅ መድረኮች የተሳተፍኩ ልጅ ስለሆንኩኝ ለእያንዳንዱ ሰው ሪስፔክት አለኝ። ለሚናገረው ወይም ደግሞ እኔ የሆነ ቦታ ለመሄድ ስፈልግ ራሱ ይቅርታ፣ እንደዚህ ውሃ ልጠጣ ነው ወይ የሆነ ነገር ላረግ ነው ብዬ ነው የምነሳው። ገባ? እኔ የምፈልገውን ሀሳብ እዚህ ጋር ወልጄ አስወልጄ እንትን ብዬ ሰዎች ሲያወሩ ተነስቶ መሄድ በባህላችንም ልክ አይደለም። እችላለሁ መናገር። ቴንክ ዩ፣ አመሰግናለሁ። እንደ ቅሬታ ካቀረብሽ ትክክል ነው፣ ትክክል ነው ብላችሁ ካሰባችሁ ምናልባት እንደ ዲስሪስፔክት ኢንተራክት ማድረግ ስለማይቻል ነው። ውሃ ማምጣት ወይ የሆነ ነገር ለማምጣት ቤቱን ስላለን ነው እንጂ እኔ ቪዲዮ ውስጥ አለ። ነገር ግን ኢንተራክት ላድርገው ወይ እሷን ኢንተራክት ማድረግ ይገባል። እባካችሁ ሞር ሲሪየስ የሆነ ነገር ነው እያወራን ያለ ነው እና ፎከስ እናድርግ። ጥላችሁ አትሄዱ። ሰው ሲናገር እናንተ ስትናገሩ ኢንተራክት ማድረግ ትንሽ ይከብዳል ብዬ ነው። ፕሊስ በተረፈ በቃ አንዳንድ ሰው ቀጥታ እናንተን እያየ ማለትኪና ግን ወዝ ሎንግ ታይም እና ያ ትክክል አይደለም። ነምበር ቱ ነው የደወር ይባላል። ደቂቃ በጣም ከተባለው ልክ በላይ ያሳልፈ ዘጠነ ሁለት ሶስት ደቂቃ እየጨመር ነው። አሮኖ ሀይ አንተን ይመለከታል ያው ባለቤትም ስለሆን እኔ ግን ከሰባት ጀምሬ ያለው ስለዚህ ከሶስት ሲል አቆምልሃለሁ። ወይ ችግር የለው። የምጀምረው ከማን መሰለህ? የምጀምረው አማራ ጠፍቷል የሚባል ለእኔ ተረት ተረት፣ ለእነሱ ግን እንደ መጥፋት አድርገው ሚዩታን ሚዩት አድርግ። ታፕታፕ አድርጉ ፕሊስ። ምናልባት የተቆራረጠ ከሆነ እስኪ አሁን አውራ። ኦኬ ቴዲ፣ ከስምንት ደቂቃ ጀምር ያለውኝ ያው ከአስራ አምስት ሲሆን አቁም ላሉ። ቴንክ ዩ። አሁን ይሰማል? እኔ ጋ ከስድስት ነው የሚለው ከሰባት ማለት ነው። ሶሪ አንዳንዴ ሳላወራ ከሰባት ሆኗል ያልኩ ያ ነው። ለዛ ነው ከስምንት ደቂቃ ቢሆን መልካም ይሆናል ብዬ ገምታለሁ። ያው አንዳንድ ጊዜ ይሄዳል ደቂቃው እንደምታውቀው፣ እንደ መራራ ጉዲና እንደ ክቡር ዶክተር መራራ ጉዲና የፓርላማ ኮሜዲያን ከመሆናችን በፊት አንዳንድ ጊዜ ተባበረን፣ አንዳንድ ጊዜ ደቂቃ ይሄዳል። ከስምንት ጀምር ያለውኝ መራራ ጉዲና የፓርላማ ኮሜዲ ሳይሆን የፖለቲካ አመራር ነው። አስቂኝ ቃላቶች ስለሚጠቀሙ ነው። እኔ አልቀበለውም። እኔ እንደዚህ አይነት ቀልድ አልቀበልም። ከፈለግ በቃ አልቀበልም። ምክንያቱም ሪስፔክት ፎር አወር ሌደር ሪስፔክት ለአመራሮቻችን ሪስፔክት ሊኖር ይገባል ብላለች። ቴዲ ሶሪ፣ ቤቱን ከስምንት ጀምር ያለው ቴልሻይ ከአስራ አምስት ሲሆን አቁምላለሁ። ቴንክ ዩ። የምጀምረው ከአማራ ጠፍተዋል ከሚል ጥያቄ ነው። ብዙ ጊዜ ምናልባት ለማስቀምጣቸው ቃላቶች ብዙ ጊዜ እንደ ኃይለ ቃል እንዳትወስዱት። እኔ አማራ ጠፍተዋል ከተባለ ከ1983 ዓ ም በፊት
እንደ ብሔር አማራ የሚባል ብሔር ነበር ወይ የሚል ጥያቄ መጀመሪያ ያቀርብላቸዋሉ። እንደ ብሔር አማራ የሚባል ብሔር መንግስቱ ኃይለማርያም አልተቀበለውም። ኢንክሉድ ራሱ አማራው ራሱ አይቀበለውም፣ አልተቀበለውም። ሶ በህዝብ ያልተወከለ ለመወከል በኢህአዴግ በ1983 ዓመተ ምህረት አካባቢ በስንት ትግል እንደ ክልል እንኳን ለማዋቀር በጣም አስቸጋሪና አስጨናቂ የነበረበት ጊዜ ነበር። ትንቅንቅ የሆነበት ሁኔታ አይተናል። ሶ ይህ የፌዴራሊዝም ሲስተም ስርዓት ከመጣ በኋላ ቅማንት ምናልባት መጽሐፍ ቅዱስ ላይ ያውቋለሁኝ እኔ ገጸ ተክለ ሃይማኖት ከገጽ 200 እስከ 216 በኦርቶዶክስ እምነት በጣም የተወገዘ ነው። አገውም በዛው ልክ ገጽ 200 እስከ 216 አገቡ። የቅማንቶች ግን ወይራ የወይራ እንጨት የሚል በክንፈ ሚካኤል ነው በክንፈ ምናምን የሚል አለ። መጽሐፉን ማምጣት ይቻላል። የአገው ህዝቦች ላይ የተደረገው በኦርቶዶክስ ተዋህዶ እኔ ኦርቶዶክስ ምን ተከታይ ነኝ። በወቅቱ በነበረው ግን አገው እምነቱ ቋንቋውን ያስተማረው ጋኔን ነው። ስለሆኑም ሀያራና ክፉ ግብሪያን ያላቸው እኩያኖች ናቸው የሚል ከገጽ 200 እስከ 216 ገጸ ተክለ ሃይማኖት ወይ ደግሞ የተክለ ሃይማኖት ገድልን ማንበብ ይቻላል። እኔ አልጻፍኩትም፣ እኔ እያወራሁታለሁ። መጽሐፍ ቅዱስ ላይ አይሚን ገድለ ተክለ ሃይማኖት ላይ ያለን መጽሐፍ ነው እየነገርኳቸው። ከገጽ 200 እስከ 216 የተወገዘ መጽሐፍ የተወገዘ እንትን አለ። ስለዚህ ብዙ ብሔሮችን አጥፍቷል፣ አስምሮት አድርጓል። ፋርጣን ማንሳት ይቻላል፣ ኩንፊልን ማንሳት ይቻላል፣ ሽናሻን ማንሳት ይቻላል። ቅማንትን፣ አገውን፣ ካይላን፣ ኩንፊልን ማንሳት ይቻላል። አማራ ክልል ውስጥ ከዘጠኝ ከአስር በላይ ብዙ እነጋፋት ሂስትሪ ላይ ሁላችንም ተምረናል። መናገር የማይችሉ ቋንቋቸው ሊነገር የማይችል ቋንቋቸው ኦልሬዲ የሞተ አስሙሌት የተደረጉ ብሔሮች እንዳሉ አያነም ቅድም እንደ ስፔሲፊክ አድርጎ ብሔሮችን ባያነሳም እኔ ደፍሬ ማንሳት ይችላሉ። ስለዚህ እነዚህ ብሔሮች አሉ። ዳሞት አለ፣ ጋፋት አለ። ስም ሆኖ ነው የቀሩት እነዚህ አስሙሌት ሆኑ። ስለዚህ ያ ነገር ከ1983 ዓመተ ምህረት በኋላ ኤፍሬም ታምሩ አማራ መስሎ የሚሰማን ሰዎች ሊኖር እንችላለን፣ ሰማኸኝ በሉ አማራ መስሎ የሚሰማኝ ሰዎች ሊኖር እንችላለን፣ ፍቅር አዲስ አማራ መስላ የምትሰማው አማራ ግለሰብ ሊኖር ይችላል። አይደንቲቲ ግን ሌላ ጉዳይ ነው። ስለዚህ የፌዴራሊዝም ሲስተም ስርዓት ከመጣ በኋላ የቁጥር የቆጠራ በየቤቱ ቆጠራ በሚካሄድበት ሰዓት ሪጀክት ያደረገው አንቆጠርም አማራ ከ70ና ከ80 ሚሊዮን በላይ ነው የሚል የትግራይ ተወላጅን የሚቆጠርበት እንደ አማራ አማርኛ ብቻ ተናጋሪ ስለሆነ ያንን ኢንክሉድ በማድረግ በጣም ጽንፍ የረገጠ የፖለቲካ በጣም የሚያሳፍር አስሙሌት አድርገ ብሔራቸውን ካሳወቃቸው በኋላ እያንዳንዱ ብሔር ራሱን በራሱ የማስተዳደር ቋንቋውና ባህሉን የማሳደግ መብት ከሰጠው በኋላ አማራ ጠፍቷል የሚል የቀንድ ከብት አድርገ የራስን ብሔር እንደማሰብ አድርጌ ነው የምወስደው። እኔ የአማራ ህዝብ ትልቅ ማህበረሰብ ከ1983 ዓመተ ምህረት በኋላ አማራ አለው ብሎ ያለ ማህበረሰብ ትልቅ የኢትዮጵያ ስፓይናል ኮርድ የሆነ እንደ ህዝብ ትልቅ የሆነ ክብር ያለኝ ሰው ነኝ። ስለዚህ የአማራ ማህበረሰብ እንደ ማህበረሰብ ከ1983 ዓመተ ምህረት ወደዚህ ባለው ያ ማህበረሰብ ቆጠራ አንድ ጊዜ ብቻ ነው ያካሄደው። እሱም አልተቆጠርኩም አልፈልግም በሚል ጭቅጭቅ ውስጥ የተካተተ መሆኑን ሁላችንም የምናውቅ ይመስለኛል። ስለዚህ እንደ ብሔር አማራ የሚባል ብሔር ፈልገን መምጣት አልቻልንም። አማራ አለ የሚል አሁን ለሁለት የተከፈለ እንትንም አለ። ስለዚህ ይህ የአማራ ማንነትን እኔ ደፍሬ የማወራው ማናናስ አድርጋችሁ እንዳትወስዱ። ባለቤቴ ወይ ደግሞ ፍቅረኛ የወሎ ተወላጅ አማራ ነች። ማህበረሰብን እያናናስኩ እንዳይመስላቸው በግልጽ ማለት ቴድሻይ ሰው እያልኩ ያለሁት እኔ ምንድን ነው አማራ ተወካይ የለውም አንወከልም የሚሉ ሰዎች አሉ። በፓርላማ ደረጃ መንግስት የለንም ብለውም ይሉሃል። የህዝብ ቁጥር ሲባል እንዲህ አይነት አመለካከት ያላቸው ሰዎች አሉ። ስለዚህ የትኛውን የምንወስደው ለእኔም አሳሳቢና ለሌላው አሳሳቢ የሚሆን ጥያቄ ይመስለኛል። ስለዚህ ቤተ እስራኤሎች አሉ፣ ፍላሻዎች አሉ፣ ብዙ ብሔሮች አሉ። እነዛ ብሔሮች ማንነታቸውን ካወቁ በኋላ አማራው ጠፍቷል የሚል የጋማ ከብትም እንደዛ አይጠፋም። ወይ ደግሞ በጣም ትልቅ አገሮች ላይ በኒውክሌር ጦርነት ላይ በሚደረግበት ሰዓት 2.5 ሚሊዮን ጠፍቷል ተብሎ አይገመትም። ባይሆንም አማራ የለም የሚባል ነገር አልቀበልም። ይከብዳል። ኢንተራፕት እየተደረግኩ ነው። ቴዲ ቤቱን ያዘው። ቴዲ እንግዲህ ታርግ ያለው አንድ ጊዜ እንደዚህ አይነት ንግግር የትግራይ ተወላጅ ነው ጆን የፖለቲካሊ አየር ላይ ፖለቲከኞች ሲጠቀሙበት ያለ ቋንቋ ነው። በበቂ ሁኔታ ሊመልሱ የሚችሉ የአማራ ልጆች አሉ።
ስለዚህ እነሱ ለዚህ ቀጥተኛ ምላሽ መስጠት ያለባቸው እና ማራኪላ ወይ ደሞ ካሳ አለ እንዲያን ነገራት እና ነገር ለማለት እነሱ ቀርበ ስለሆኑ ያንቺን ያከለ ነው ነው ፈዲ ለታገለኝ አትችል ያገባኛል እሺ አንዴ ሚዩት አርግ ያገባሽም እንዳትለኝ ያገባኛል ስቶፕ አንድ ጊዜ ጆን ቀጥል አንድ ደቂቃ ይቀራል በአንድ ደቂቃ ውስጥ ሐሳብን አጠቃቅ ቴዲ እኔ ከአምስት ነው ጀመርኩ 6 ደቂቃ ነው የተሰጠኝ ደቂቃ በመሃል አንድ ደቂቃ ኢንተረፕት አድርጓል አንድ ደቂቃ ሁለት ደቂቃ ይኖረኛል ስለዚህ አሁን ከ14 ነው ከ16 ሲሆን አቆማለሁ ቤቱን ማስተካከል ነው ወይ እሷን ማስወጣት ወይ ደግሞ ኢንተራፕት አለም ነው የኔ ሐላፊነት አይደለም ቴዲ ሻይ ቤቱን አንተ ሜያዝ አንተ ሼፕ አድርገው ማለት አላልኩ ከአንተ የሚባል ነገር አለ እኔ ባንድ እንትን ላይ ብቻ ማስቆም የለብህም ኤኒዌይ ሌላ የምቀጥለው የባንዲራው ለመጨረሻ ጊዜ እናገራለሁ የባንዲራው ስናገር ይህ ባንዲራ ልሙጡ ባንዲራ አማራው የኢትዮጵያ የውሃ ልክ ነው የሚል አመለካከት ባለው አማራው ማለት ኢትዮጵያዊ ነው ማለት አመለካከት ባለው ይህ ባንዲራ ማለት አማራ ማለት ነው ክርስቲና ማለት ነው ኦርቶዶክስ ማለት ነው በሚል አመለካከት ውስጥ ባለ ይህ ባንዲራ ማለት ክርስቲያን ኦርቶዶክስ ማለት ነው በሚል አመለካከት ባለ ያለ ስለሆነ በኔ በኩል ተቀባይነት የለውም እንደ ግለሰብ ግን ባንዲራውን አልጠለውም ከባንዲራው በስተጀርባ ያለን አመለካከት ግን እቃወማለሁ ሶ አንድ ኤሪያና አንድ አካባቢ ብቻ ይዞ የሚሄድ ነው ሶ ስቀጥል ግን ሌላው ህወሓት የ27 ዓመት ድርሻን ያንበሳው ድርሻ እንደወሰደ አርጋ ቅድም ጂጂ ስለጠየቀችን ጥያቄዋን ልመልስላት እንደዚሁም ስለ ስፐርምና ስለ ፍራፍሬዎች ስታነሳ ስለነበር አጠቃለዋለሁ ሶ ህወሓት ምናልባት በ27 ዓመት ትግራይ ውስጥ ሲያስተዳድር እንደነበር ነው የምናውቀው ምናልባት ሌሎቹ እንደ ፑፔት ወይም እንደ አሻንጉሊት ተቀምጠው ከነበረ አሁንም ከዛ ተላቀዋል ወይ ዘመዶች ከሚል አኳያ መልሱን ልስጣት ሶ በ27 ዓመት የነበረው የኢህአዲግ አስተዳደር በዛ ዙሪያ ውስጥ የነበሩ ገበነኞች እና ወንጀለኞች የሚጠየቁ ከሆነ መንገዱ አለልሽ ክፍት ነው ይጠየቁ ብለን ባልንበት ሰዓት የተገባበት ሁኔታ አይተናል በተግባር ማለት ነው ደግሞ ግማሾቹ አመራሮቻችን ወደ ህክምና በአሜሪካ እግራቸውን ሰቅለው ሲሄዱ ሌሎቹ እግራችን ታሟል በሚል የወደቁ ሰዎች አይተናል ስለዚህ በ27 ዓመት ውስጥ የነከፍ ያለው ባነሳችሁ ነው የከፍ ያለው ልመልስላት የከፍ ያለው ባነሳችሁ ከፍ ያለው ኢህአዲግ እንጂ ህወሓት አላሰቃየውም ኢህአዲግ ተጠያቂ ከሆነ በዛ ዙሪያ ላይ ይጠይቁ ብለናል ሰው የሚጠይቁት አካላቶች የአራቱ ግንባር ድርሻ ያለው አካል ወይ ኢህአዲግ ይጠይቅ ወይ አራቱም ድርጅቶች ይጠይቁ ስንል ኃጢአቱን በሙሉ ለቲፒኤልኤፍ ለህወሓት ጥሩ የተሰሩ በጂዲፒ በኢኮኖሚ በመላው በኢንፍራስትራክቸር በከተማ ልማት በትልቅ ሜጋ ፕሮጀክቶች የኢትዮጵያ ወይ ደግሞ የኢትዮጵያ ሪሶርስ ተደርጎ የሚጠቀምበት ህወሓትን የማስወንጀል ስራ አላዋጣም ትግራይ ላይ እሳት ከፍቶ ሌላው አካባቢ ውሃ ይፈሳል ማለት አይደለም ስለዚህ በዛ ብናየው መልካም ነው ስለዚህ ከፍ ያለው ባልሽው እኔ ሳልሆን መራራ ጉዲና የመሰከረው ምስክር ነው ቦምብ ሲያፈነዳ ነው እንደዚህ ሆኖ ብሎ ገልጾታል ቪዲዮ እንዳሰማችሁ ይችላል እኔ አለኝ ነው እያልኩ ያለው ስለዚህ በዛ ብናየው መልካም ነው ቴንክ ዩ በቃ ቴንኪው ሰዓት ላይ ሲሪየስ ይሆናችሁ ቶሎ እኔ ላስቆማችኋለሁ 6 ደቂቃ ሲሆን ሰው ገብቶ እንትን ካላላችሁ በስተቀር 6 ደቂቃዋን ብትጠቀማት ጆኒን ዮኒ ነው ማካ ሲዩ እኔ ነኝ ማን ነው እኔ ነኝ የሚለው ገና መግባት ነው አባቴ ዮኒ ነው እንድና መጣ ዮኒ ነው ከመሎ እንደኔ ዮኒ ቀጥሎ እኔ ነኝ ከዛ ገና መግባት ነውና እንትን አይደለም ወደ እንትን ነው ይላል ነው ለይደ ወደ ጉዳዩ ሰይድ ቪዲዮ ለማሳየት አይደለም ራሳችሁ ጉግል አርጋችሁ እቀት ያላችሁ ሰዎች መጠቀም ትችላላችሁ ይሄን ነው አንደኛ ልነግራችሁ የምችለው write it down please Ethiopian government about 2 million missing Amharas yemil YouTube ላይ ከገባችሁ it will give you all the details okay Ethiopian government about 2 million missing Amharas yemil ላይ ፓርላማ ላይ clearly በደም ባድርገው የተነጋገሩበት ነው እንጂ እዚህ ምን ፈጥረው አይደለም ሌላው አ ሪስፔክት አያና ሪስፔክትፉል ሰውነ እጅግ አርጌ ላመሰግን ፈልጋለሁ አዳማጭነ ሐሳብ ባይስማማም ጥሩ ነገር የምትለው አለ በኦሮሚያ ክልል ላይ ከተደረገው ነገሮች አንድ ነገር ልናገር የገደውዝ ብን ዶክተር አብይ እንደመጣ 800 ሺህ ያፈናቀለው ማን ነው ኦሮሚያ ክልል ላይ ይሄ ችግር ተፈጥሯል እኛ ራሱ ገንዘብ አዋጣ ተርተናል 800 ሺህ የገደውዝ ተፈናቅሏል ይሄንን የተደረገበት ኦሮሚያ ክልል ነው ማፈናቀል በየቦታው አለ አማራ ክልል ብትሄድ 80 ሺህ የትግራይ ህዝብ ተፈናቅሏል ወደ ሱዳን ገብቷል ሶማሌ ክልል ብትሄድ 1 ሚሊዮን የኦሮሞ ልጅ ተፈናቅሏል
ጉምዝ ላይ መተከል ላይ በተይድ እንደዚህ ያማራ ልጆች ይፈናቀላሉ። የተለያየ ቦታ ላይ በተይድ የመፈናቀል ስራ ያለ መስማማት ጉዳይ አለ። ስለዚህ እንደዚህ አይነት ነገሮችን ቆም ብሎ ማሰብ ይፈልጋል። ወንድማችን ዶክተር ከተናገርከው ዮኒ ማኛ ስለ አዲስ አበባ ያለው አለ ሐሳብ ያልተቀየረ አዲስ አበባ ላይ ልክ እንደ አሜሪካን ሀገር አሜሪካን ኔቲቭ አሜሪካንስ የነሱ ሀገር ነው ሀገሩ ፋክቹዋል። ግን ሌላው ዓለም መጥቶ ሰርቶበታል፣ ቢውልድ አድርጎታል፣ ትሪሊየንስ ኦፍ ዶላርስ ኢንቨስት ተደርጓል። ስለዚህ እንደዛ ከሆነ በኋላ ምን ሊደረግ ይችላል? ውጡ ማለት አትችልም። ኢትስ ቱ ሌት ዳብን ሰይ ዱባይ መሄድ ትችላለህ። ዱባይ የሀገሪቷ የራሷ የሆነ ህዝቦች 10 ሚሊዮን አይሞሉ። ከዛ በላይ ሆነው የሚኖሩት ግን ወደ 31 ሚሊዮን ሰው ይኖርባታል ዱባይ። ስለዚህ 31 ሚሊዮኑን ውጡልኝ ማለት ዱባይ አትችልም። ዳብን ሴድ አዲስ አበባ የኢትዮጵያ መዲና ናት። ፕላስ እንደነገርኳችሁ ዙሪያውን ብትሄድ የታጠረው በኦሮሞ ነው። ቴክኒካሊ የኦሮሞ ነው እያልኩ ነው፣ ሀሳብ ያልተቀይረው። ተቀይረዋል ብለህ ያዙ ይልቀቁኝ ያልከው ነገር ምናልባት ቪዲዮዎችን አላየም ማለት ነው። አሁንም ያንን ነው ምል ገባ። ግን በቢሊየንስ ኦፍ ዶላርስ ኢንቨስት የተደረገበት አዲስ አበባ ለኦሮሞ ብቻ ይሰጣሉ ልቀቁልኝ ማለት አትችልም። መመለስ አለብህ አደርዋይዝ ብሩ you have to ምንም በሌለበት ሰዓት ተቆርቆሮ እዚህ ደረጃ ደርሷል። ኦሮሞ ይኖርበታል? yes አሁንም በነፃነት ኦሮሞ እየኖርበት ነው? አዎ። ሁሉም ብሔር ብሔረሰብ እየኖርበት ነው አዲስ አበባ ላይ? አዎ። አዲስ አበባ ላይ ሜጀር የሆኑ ችግሮች እያየን አይደለም። ፕሮብለሙ ያለው ሌላ ቦታ ነው፣ የፖለቲካ ችግር ነው። በሰንደቅ ዓላማ ጉዳይ 30 ጊዜ መናገር አልፈልግም። ጉግል የሽግግር መንግስት ነው የሚለው አማራ ወደደው ያዘው፣ ደቡብ ወደደው፣ ምን ያዘው ምን ያዘው፣ ምንድን ነው ችግር ሊፈጥርብን አይችልም። ያንን በቴሮሪስት ሲመደብ ቴሮሪስት ባንዲራ ነው ካልከኝ በኋላ የዛኔ ታቆማል፣ አትችልም። በሆነ ከሄድን የቴሮሪስት ባንዲራ ብሎ ተመዝግቧል። እስካሁን ድረስ ግን ይይዛሉ። ገባ? ያንን ነው ልናደርግ የምንችለው፣ ይይዙታል፣ ተመድቧል። ስለዚህ ይሄንን ባንዲራ መጠቀም አይቻልም ብሎ ራሳቸው ነው ያሉት፣ እኛ አይደለንም። ስለዚህ አሁንም የሚደረገው ነገር ምንድን ነው? የባንዲራውን ጉዳይ ወይም የእንትኑን ጉዳይ ስናመጣ የሰንደቅ ዓላማ ይሄ ነው ትልቁ ችግር። ስለዚህ ይህን ፖይንት አድርጉ። ለምን ከተመቻቸ እነ ጃልማሮ ለምን ጸብ ላይ ና ለምን ጸብ ላይ ሆኑ? አለው ብዬ አላስብም። ብልጽግና የሁሉም ውጤት ነው፣ እስማማለሁ። አማራው አለበት፣ ኦሮሞ አለበት፣ ትግራይ የለበትም። እዚህ ጋር ማወቅ ያስፈልጋል። ሌላው ከትግራይ ውጪ ብልጽግና ሁሉም ሌላ ብሔሮች አሉበት። ለብሔሩም ይሰራለም አይሰራል። ስለዚህ እነ ሽመልስ አብዲሳን ካመጣን ምን አይነት ችግር ፈጥረዋል ብለን ብንል ኦሮሚያ ክልል ላይ መስጊዶችን ዱቄት አድርገዋል፣ ብትንትኑን አውጥተውታል። የፈለገ ነገር ቢሆን የቅድስና ቦታዎች ስንት ቦታ እያለ መፍረስ አልነበረበትም። ይህን ችግሮች ሰርተዋል። ስለዚህ ሰው ይቃወማል። እምነት ሴንሲቲቭ እንደሆነ ኮንሲደር ማድረግ አልፈልጉም። በዚህ ሰዓት ኢትዮጵያ ላይ በስነ ስርዓት ተናግሮ ቁጭ ብሎ መኖር ይቻላል ወይ? ብልጽግና የሚወቀሰው በዚህ ነው። ብልጽግና የተቸ ጉሮሮ ተይዞ እስር ቤት ይገባል። ብልጽግናን መተቸት አይቻልም። እያንዳንዱ ይሳደዳል። እና ይሄ ከፍተኛ ችግር አለ። ከፍተኛ ችግር የፈጠረው ብልጽግናን ኢትዮጵያ ላይ ሆኖ ምን መተቸት አይቻልም። ኤኒ የተቸት ቴሮሪስት ይባላል። አሁን ውጭ ያለው ምናልባት እኔም ነገ ልባል እችላለሁ። ብልጽግናን መተቸት ምን ያስፈልጋል? ወደ ቴሮሪስትነት ያስኬዳል። የመናገር መብት ለምንድን ነው የማይቻለው? ምንድን ነው ችግሩ? ስህተትን መነጋገር ወንጀሉ ምንድን ነው? ስለዚህ አብዛኛው ችግሩ የመጣው ስትፈልጉ የኦላ ደጋፊ ትሆናላችሁ፣ ስትፈልጉ የብልጽግና ደጋፊ። ዩ ጋይስ ኮንፊውዝ ዶስ ኮንፊውዝ ቹዝ ዋን ኦላን ነው የምትመርጡት ወይስ ደግሞ ማንን ነው የምትመርጡት? አሁን ለምሳሌ በአማራ ብትሄድ ወይ በአዴንንም ይመርጣል ወይ ደግሞ ማንን ይመርጣል? ወይ ፋኖን ይመርጣል። ዲስ ኢዝ ደሴ። በኦሮሞ ስትሄድ ሲፈልጉ ኦላን እነ ጃልመሮ የእኛ ጀግና ሄዷቸዋል። ዴይ ድሮፕ ዳ ዋን ደን ዴይ ኬምን ኤንድ ዴይ ሴ ነው እኔ ብልጽግናን አብይ ነው ወደዋለሁ ምናምን ምናምን ይላል። ይገረ ቹዝ ወማ ቹዝ ዋን ኦፍ ም ይገረ ቹዝ ባሮ ስለዚህ ነው እኔ በኢትዮጵያዊነት ነው ብልጽግና ጥሩ ሲሰራ በርቱ ምለኝ፣ አሁንም ወደፊትም ሲያጠፋ አትፈታ አልምለው ነው። ስለዚህ ይሄንን ችግር አስተካክሉ። አንድ እንሆናለን። ጠላት ሲመጣ አይጠቅምም። ነገ መልሰ ትጣላለህ።
ለምሳሌ በአማራ ፖለቲካ ውስጥ የነበሩ ጸቦች እኔን ለማጥቃት በፖለቲካው ነው ምለው ህዝቡ አይደል በፖለቲካው ነው ለማጥቃት ምን ሆኑ የሚሰዳደቡ ጸቦች ሁሉ አንዱ ነው 2 days later እርስ በራስ መባላት ጀመሩ that's the problem አሁንም የሚመጣው እዚህ ጋር ለሁለት ለሶስት ቀን አብረው እኛ ኦሮሞ ነን ኦሮሞ ነን ይባልና መልሰው ሲወቃቀጡ ታያለ ስለዚህ ባትላችሁን ምረጡ እኔ ኢትዮጵያዊ ነኝ መቼም ስላገው ጉዳይ ለተነገረው እኛ ይጭነቀን እኛ ይጭነቀን nobody else nobody will tell us እኔ እናትና አባቶች አገውዎች ናቸው የማርቆስ አገው ናቸው ስለዚህ አዲስ አበባ እግዚአብሔር የተመሰገነው መልካም ህይወት ይኖራሉ አገው ላይ የሚኖሩ ተጨቆነን የሚሉ ከአማራ ህዝብ ጋር መነጋገር ይችላሉ የአማራ ህዝብ ጋር ወይ ከአማራ ጋር አይደለም እኔ አማራ ብቻ እኔ አገው ብቻ ነኝ አማራ አልፈልግም ክልል ይሰጠኝ ምናምን የሚሆን ራሱ ይጠይቅ there is no way እርግጠኛው ነኝ የምናገረው የዩሮፕ ጥያቄ የኩናማ ጥያቄ ትግራይ ላይ እየተመለሰ አይደለም ትግራይ ላይ ያልተመለሰን ጥያቄ አማራ ክልል አምጥተ በአማራው መሸቀጥ መቆም መቻል አለበት you can't do that አማራ አገው የሆነ መጠየቅ ይችላል ግን ቀማንተም የሆነ ራሱ መጠየቅ ይችላል but you are not going to tell us እናንተ መጣችሁ ለእናንተ ነው መናገዘው ነው የትግራይ ፖለቲከኞች የአማራን ፖለቲከኞች በጣም ነው መተጣሉት መተጣየፉት ስለዚህ we are not going to listen to you አትወዱንም you don't like us ስለዚህ ማትወዱን ፖለቲከኞች በአገው ሙድ መጣችሁ ልትፈተፍቱብን አትሞክሩ no you don't like us አማራን ስትጨፈጭፉ አማራ የለም አማራ የሚባል ነገር የለም ትላላችሁ ደቂቃ ይነገረኛ አንዴ አወነ ነው ስለዚህ አማራ የሚባል ብሔር የተሰጠው በእኛ ዘመን ነው እኛ ነን የሰጠነው አማራ የሚባል ብሔር ገለመሌ ገለመሌ ይባላል እኛም ያልናቸው ነገሮች አሉ በንዴት በፋክት ስንመጣ አማራ እየተመረጠ አይደል የሚገደለው ስትገለው ስትገለው አማራ አለ አማራ የሚባል የለም ትላለ ቁርጥም አርገ ስትበለው አማራ አለ ስትገለው አማራ አለ ስትገለው እየመረጥ ከይታ መጣ ታዲያ አማራ የሚባል ከሌለ አማራን ለምን ታጠፋለ ለምን ትገላለ መልስ ይላችሁ ስትገለው አማራ የለም አለ ሲኖር ግን አማራ የለም ሲኖር አማራ የለም ሲሞት ግን መርጠግ ጭፍጭፍ አርገ ቆርጠም የምትበለው ያማራ ነስብ ነው ስለዚህ ገርቲንግ ቱ ዋይዝ እና አሁንም ምለው አማራ የለም ብለ ለምትንጫጭው አጭባርባሪዎች ነው መናገረው ለምን ተገለዋል ለምን ተገለዋል ዛሬ ተጀመረ ግድያ አይደለም ስለዚህ ይሄን ነገር አስተካክሉ ለማለት ነው ክብሩልኝ አመሰግናለሁ ቴንክ ዩ ዮኒ አማራ ኪላ ይመስለኛል ነው ቴንክ ዩ አማራ ያ ጥሩ ሐሳቦች ተነስተዋል እንት ልበላችሁ ስለ ሄት ስፒች ተነስተዋል በቅርቡ ሄት ስፒች ሁሉም ቦታ አለ ያበደ ሰው ሄት ስፒች ያደርጋል ሐምዛም ይባል አንድ ዶክተር አክቹአሊ ፊዚሲስት ነው የሚታወቅ ሰው ነው የአማራን ህዝብ ከ30ዎቹ ሚሊየን ወደ 300 ሺና 200 ሺ ማሳነሳለብ እንደዛ ካልሆነ ሰላም አይመጣም መላ ኢትዮጵያ ለዚህ ተባበር ብሏል ሶ ከዚህ በላይ ሄት ስፒች የለም ስፒውርሊ ጀነሳይድ አለ ኦኬ እንደዚህ ብዙ ሪፈር ማድረግ ይቻላል ኮሮሞም ያማራ ሰው ሊጠሩ ይችላሉ ይሄ ማተር አያደርግም ፖለቲካል እንቅስቃሴ ነው ወይ ነው ማተር የሚያደርገው ኦኬ ሰው ኦሮሞን ታርጌት ያደረገ ትግል የለንም እየገደልንም አይደለም ለማውቂያ ኦኤምኤን አዎ እኔ እዚህ ፖስትም አድርጌዋለሁ ቲክቶክ ላይ ኤኒዌይስ ሌላው ስለ ቅማንት ተነስተዋል ቅማንት እኔ ሪኮግናይዝ ባረገው TPLF በሚያስተዳድርበት ኢትዮጵያን ግዜ በ2007ቱ የህዝብ ቆጠራ 1994 ላይ ያለ በ2007ቱ ቆጠራ ቅማንት ብሔር አይደለም ብሎ ሰርዞታል የለም ቅማንት የሚባል ማህበረሰብ 2007ቱ የህዝብ ቆጠራ ላይ አማራም ስልጣን ላይ አይደለም እናብይም አልመጡ ህወሓት ስልጣን ባለ የነ ጆን ማጅላን ዘመዶች ስልጣን ላይ በነበሩ ሰዓት ቅማንት የሚባል ህዝብ የለም ብሎ ጆን ስለ ቅማንት ሲታገል ሳይ ዶ ሳቂያጭራል ኦኬ ሶ ሜን ሪኮግናይዝ መደረግ አለበት የቅማንት ባይዘው በህግ የለም because of የ2007ቱ ቆጠራ ፌደሬሽን ምክር ቤት ውስጥ ቅማንት የሚባል ለቅማንቶች የተሰጠ ወንበር የለም ለሁሉም ብሔር ብሔረሰብ ለ85ቱም ተሰጥቷል ሌላው ስለ ኦሮሞች አሲሚሌት አላደረግንም ምናምን ብሎ ባይዘው ኢትዮጵያ ደቡባዊና መካከለኛው ኢትዮጵያ ሙሉን ሙስሊም ነበር እንዳለ ሻርካ ሱልጣኔት ሲዳማ አርባምቢ ዳራ ሙሉን ሱልጣኔት እስልምና ከኦሮሞ መስፋፋት በኋላ በደቡብና በመካከለኛው ኢትዮጵያ ጠፍቷል ተዳክሟል ዛሬ መላው
ደቡባዊ ይባሉ እስከ ሶማሌ ድረስ ያለው በሙሉ ሙስሊም ነበር። ይሄ ታሪካችን ካርታው ማየት ይችላልላችሁ። 16 15ኛው ክፍለ ዘመን ዛሬ ላይ ሙስሊም ሆነት በዛ አባንደን ሳለ የለም። ሶ እስልምና በጣም ታርጌት አርጎታል በያስባለው መስፋፋቱ ለታሎን ማንነቱን እምነት ሳይቀር ታርጌት አርጓል። ባይ ዘ ወይ ጂ ወርድ የሚለው ጌል ቃዩ ይላሉ ሶማሌዎች። ኦሮሞችን ያባረርንበት ቦታ ነው የሚሉት ጌል ያሏቸውበትም ቦታ ምክንያቱ ደግሞ አንድና አንድ ነገር ነው which is ኢአማኝ ነው እስልምና ልንሰብከው ስንል አልተቀበለንም ነው አገነስት ደ ሞስክ ሆኗል። አላማው ማንበብ ይቻላል። ኦኬ ገዳ ቡርሲዎች ጌል ቃዩ ያሉበትን ሄዱ ብሪታኒካ ላይም ታገኙታላችሁ። ሌላኛው 2.4 ሚሊዮን አማራዎች የሉም በቃ ቴክኒካሊ የሉም አልተቆጠሩ። አንድ ማህበረሰብ አልተቆጠረም ማለት ኢግኖር ተደርጓል። በጀት የለው ምን የለውም ሪኮግናይዝ አልተደረገም። ኢቭን አንድ ማህበረሰብ ያድጋል ቁጥሩ አይደል ተረስቷል። ዛሬ ያ 2.4 ሚሊዮን ሜቢ 6 ሚሊዮን ሊሆን ይችላል። ቴክኒካሊ የአማራን ህዝብ የማስራብ የማስቸገር በጀት የመቀነስ ታክቲክ ነው። ባይ ዘ ወይ የሃርቫርድ ዩኒቨርሲቲ ስታቲስቲሽያንስ መጥተው ፕሩቭ ማድረግ አልቻሉም። በቃ የለም ብለው ነው የሄዱት። በጣም የታዘነበት ነው። ይሄ ሴትዮዋም ፓርላመንት ውስጥ ተናግራለች። ፐርሰናሊም ኢንተርቪው ተደርጋ ተናግራለች። ሌላው አማራ የሚባል ህዝብ የለም ምናምን ተብሏል እና ስስቅ ነበረ። ባይ ዘ ወይ የህዝብ የብሔር ብሔረሰብ ማንነት የተጠናው በ1984 ነው። ጆን እየሰማኸኝ ነው? 1984 በፈረንጆች ህወሀት ያኔ ገና ጫካ ውስጥ እየተርመሰመሰ ነበር። በዛ ጊዜ የህዝብ ቆጠራ ሲደረግ ሊስን ቱ ሚ አማራ የሚባል ማህበረሰብ ተቆጥሯል ህወሀት ሳይመጣ። ወደ ማንነት ግን ስመጣ አንድ ሂው ሉዶልፍ 15ኛው ክፍለ ዘመን ላይ ሌተር ለጀርመን ጓደኛው የተጻፈው ላይ አስቱ ማይ ኦሪጅንስ ዱ ኖት ኢማጂን ማይ ፍሬንድ ዳት ዴይ አር ሃምብል ፎር አይ አም ደ ሃውስ ኦፍ አማራ ዊች ኢዝ ሪስፔክትድ ትራይብ ብሎ ጽፎታል። በኢትዮጵያ እንዳለ በተጻፉ መጽሐፎች ላይ ከአማራ የተሻለ የተጻፈ ምንም ብሔር የለም። ስለ ኦሮሞ ስለ ትግሬ ምናምን የተጻፈ እኔ ካመጣችሁልኝ አውል ፔይ የምትፈልጉት ቦታ ዶኔት አደርጋለሁ። ስፔሻሊ ከ400 ከ500 ዓመት በፊት በአማራ ልክ አባንደንትሊ የተጻፈ ምንም ብሔር የለም። ሌላኛው ስለ ኦሮሞ ስለ ፓርቲ ሄጂሞኒ 34% ብልጽግና የኦሮሞ ነው፣ ኦፒዲዮ ነው። የፓርቲው ፕሬዚዳንት አብይ አህመድ ነው፣ ኦፒዲዮ ቤዝድ ነው። 15 ሚሊዮን ኦሮሞ መርጦታል። ሶ ፒውርሊ ኦሮሞ መንግስት ነው ማለት እንችላለን። ከመራጭ 40 ምናምን ሚሊዮን ውስጥ ኦልሞስት 46-45% የመረጠው ብልጽግና ኦሮሞ ነው፣ ከመላው ኢትዮጵያዊ ማለት ነው። ሶ የፓርቲ አባንደንስ አለው፣ የኢቭን የኢሌክሽን አባንደንስ አለው። ሌላኛው ስለ ትግራይ እዚህ ባይ ዘ ዌይ አንድ ዶክተር አረጋዊ የሚባል ልጅ መጥቷል፣ ብትጋብዘው ደስ ይለኛል። እንደርታ ክልል ጥያቄ መጥቷል፣ የተንቤን የአጋሚዎች ክልል ጥያቄ መጥቷል። በፓርቲ ደረጃ ተደራጅቶ ባይዘ እንደርታ ራሱን የቻለ ማህበረሰብ ነው። በአልጋዳ ሶፍ እንደርታ የሚባሉ ታሪክ ያላቸው እንደዚሁ አጋሚዎቹም ሰባጋዲስ ተብለው እስከ ኤርትራ ጫፍ ያስተዳድሩ ኤርትራ ላይ ኢንተረስት ሁሉ ያለው ማህበረሰብ ነው። ኦኬ ሶ የእነዚህ ማንነቶች በካንሰፕት ኦፍ ተጋሩ ትግረኛ ስለተናገሩ ተጋሩ በሚል አፍነህ ቅማንት እኮ ቢያንስ ቅማንት ነኝ ብሎ ተቀምጧል። አገው እኮ አገውኛ እየሆነ ሌላው አገው ከቤተ ክርስቲያን ተጠልቷል፣ በክርስቲያን ተጠልቷል ተብሏል። ዱዩ ኖ ላስታ የአገው የዛጉዌ ኪንግደም እኮ አገው ጋር አታች ያደረገ ነው። የዛጉዌ ነገስታቶች እኮ ቅዱስ ተብሎ ነው፣ ቅዱስ ላሊበላ ነው የሚባሉት፣ ቅዱስ ይምርሃነ ክርስቶስ ነው። የክርስትና በኢትዮጵያ ታሪክ ውስጥ ከአገው ጋር አታች ያደረገው ዳይናሲቲ በተሳተፈው ክርስትና ላይ ትልቅ ስራ በሰራው ልክ ማንም አልሰራም። እነሱን ከክርስትና መግፋት ማለት ኢየሱስ ክርስቶስን ቶታሊ ከመጽሐፍ ቅዱስ ውስጥ መሰረዝ ማለት ነው። እና አንዳንዴ ስናወራ በእውቀት ቢሆን መልካም ነው። ሌላ እንደ መጨረሻ በአሲሚሌሽን ጉዳይ እና በልዩ ዞን ጉዳይ ታይሜ ካለ ማለት ነው በአሲሚሌሽን ጉዳይ አንዴ ጋ የኦሮሞ ማህበረሰብ ሲስፋፋ ኖርማሊ አሲሚሌሽን መኖሩን እኔ አይደለም የጻፍኩት፣ መሐመድ ሐሰን፣ ተሰማ ጣሃ እነዚህ ማለት የኦሳ ኦሮሞ ስኮላርስ አሶሲዬሽን ወይም የኦሮሞ ስተዲ አሶሲዬሽን ኪ የሚባሉ ሰዎች ናቸው። እነ አሰፋ ጃለታ ኦሮሞ ኤክስፓንሽን ብለው ነው ራሱ ይጽፉት። ራሱ ተርሞ ኦሮሞ ኤክስፓንሽን ኤክስፓንድ አድርጓል ነው። ኤክስፓንድ ስታደረግ የነባሩን ህዝብ ቅድም ማንበብ የነበረብኝ አንድ ቴክስት ነበር፣ ታይም ስለማይኖረኝ ለተው አርሲ ላይ መጀመሪያ የነበረውን ኢንሃቢታንትስ እንደውም የመጀመሪያው እንትን ላይ ነው የሚያስቀምጠው እና ኢፋ ሀብ ላይክ 30 ሰከንድ ማንበብም ይችላሉ። እነሱም
አስሚሌት አርጎ አቅፎ ነው ዛሬ በህይወት ያሉ ሰዎች። እኔ እኮ ትናንት እንዲህ ነበርኩ፣ ደዋሩ ነበርኩኝ። ሲዳማ ሀዲያ እኮ ነው አብዛኛው ዛሬ አርሲ። ለዚህ ነው ሸዋ ላይ ያለው የቱለማ ኦሮሞ ካልቸር ኢዝ ሞር ኦፍ የአማራ፣ የአርሲው ካልቸር ሞር ኦፍ ሀዲያ። ኦኬ፣ የሀረሪው ሀረርጌ ያለው ኦሮሞ ካልቸሩ ሞር ኦፍ ሱማሌ ነው። ያ ማለት ምን ማለት ነው? ዲስ ፒፕል የሰው ካልቸር ላይ ቤዝ ያደረጉ ናቸው። አሁን የአማራ ካልቸር ከሸዋ ተነስተ ጎንደር ብትሄድ በጣም ተቀራራቢ ነው። እነዚህ ሰዎች ግን የሀረርጌን ኦሮሞ አምጥተህ ከሸዋ ኦሮሞ ጋር ብታስቀምጠው የካልቸራል ዲፍረንሳቸው በቃ ያስደነግጣል። ቴንክ ዩ ቴንክ ዩ። ክብራት እና ክብራን፣ ያው እያደመጣችሁ ያላችሁት መሬት ላይ ያለውን ፖለቲካ በገባቸውና በደረሱበት ልክ አለ በሚሉት መረጃ ቃላቶችን የተካኩ ነው እያወሩ ያሉት። እናንተ በተለይ 13400 ሰዎች አላችሁ፣ እውቀት እየጨበጣችሁ ነው። እንደ ወክሏችሁ እንደ ማህበረሰባችሁ ማለት ነው። የአማራ ልጆች አሉ፣ የትግራይ ልጆች አሉ፣ የኦሮሞ ልጆች አሉ፣ የጉራጌ ልጅ አለ። እንግዲህ እየሰማችሁ ነው ያላችሁት። አሁን የምንሄደው ወደ ማን ነው? ወደ ስዩም ነው ወይስ ወደ ማን ነው? ስዩም? አዎ ስዩም ነው። በነገራችን ላይ እኔ ነኝ፣ ግን አስፈላጊ ከሆነ መስጠት እችላለሁ። ሴቶች የሴቶች መብት በጣም እየተጨቆነ እንዳይሆን እንጂ ከአኪላ ቀጥዬ ተራው የኔ ነው። ግን ስዩም አሁን ቅድም ገብታል። ኦኬ እሰጠዋለሁ፣ ችግር የለውም። ግን የሴቶች መብት ኦኬ እሰጠዋለሁ፣ ችግር የለውም። ግን እኔ ነኝ ቀጥዬ አንዱን እያልሽ አንቺ አሁን ፖለቲካውን አደራጂ እና መተኮስ የምትፈልጊው ቃላቶችን አደራጅ ስጠብቅ እንጂ አንዴ ሴቶች መብት ስትይን፣ አንዴ ደቂቃ ስትይን፣ አንዴ ሄት ስፔስ ስትይን ብዙ ቦታ እየወሰድሽ ነው። ማንንም ጠይቅ ይመስለኛል። ስዩም ቆይቶ አልተገባ፣ ግን መስጠት በነበረበት ሰዓት አልሰጠህም። ስለዚህ እኔ ችግር የለብኝም። እኛ እናቶች እህቶች እንሰጣለን። አከራክረንም ስዩም በቃ ጅጅ ትናገር፣ ወደ አንተ እመጣለሁ ከተስማማ። እኔ እሰጠዋለሁ፣ ችግር የለውም። እኔ ችግር የለብኝም። ቀጥል ወንድሜ። ብቸኛው ያለችን እህታችን እሷ ስለሆነች ያው እንዳለችው ችግር የለም። ቀጥል ወንድሜ ስዩም። አመሰግናለሁ ሁላችሁንም። በተቻለኝ አቅም ሮጥ ሮጥ ብዬ ሀሳቦችን አደራጅቼ ለማቅረብ ሞክራለሁ። ያው ጂጂ አመሰግናለሁ። ልጄም ለማምጣት ትወጣለሁ። ቪዲዮ ካጠፋው ቴዲ እንዳታስወጣኝ። አሁንኑ ቀብድ ለመያዝ ነው የመጀመሪያው። ችኩል ብዬ ነው ማወራው ብዙ ሀሳቦች ስለተነሱ በተቻለኝ አቅም ለመነካካት ሞክራለሁ። በሁሉም ላይ ግን አስተያየት መስጠት እንደማይቻል ምንም ጥርጥር የለውም። ሁሉንም መዝለቅ አይቻልም። የመጀመሪያው ቴዲ ፕሮግራም በሚያቀርብበት ጊዜ በሮማን አማካኝነት አይ ቲንክ 3-4 ጊዜ ቀርብ ያለው ከዚህ በፊት ይሄኛው የአራተኛ ሊሆን ይችላል። የቴዲ ሃይማኖት፣ ዘር፣ የፖለቲካ አመለካከት አላውቀውም። የስልክ ግንኙነት የለንም። ምንም አውቀው የእሱ ባክግራውንድ የለኝም። አይ ሲ ዲስ ፕላትፎርም የሆነ መድረክ ነው። ሀሳብ ያለኝ ሀሳቤን መሽጠት እፈልጋለሁ። እሱን የማየው ደግሞ አሴ ጆርናሊስት አሴ ሞዴሬተር የመሰለው እውቀቱ ምኑን ባለው ደረጃ ሁሉንም ያስተናግዳል የሚል እምነት አለኝ። ቅሬታዎች፣ ክፍተቶች ይኖራሉ። እነዛን ግን ቢውልድ ማድረግ ያስፈልጋል እንጂ ወደ ሌላ አቅጣጫዎችን የመስጠቱን ጉዳይ ጥሩ አይደለም። የእሱንም ፍሪደም በተጫንን ቁጥር እኛ ደግሞ ሀሳባችን በምንፈልገው ደረጃ እንዳናንሸራሽርና እሱም የሚፈልጋቸው ጥያቄዎች እንዳይጠይቅ ስለሚያደርገው እና ሌሎችም ትምህርት ስለሚወስዱ ያንን ማድረግ ያስፈልጋል። 14,000 ሰዎች ኦር ክሎስ ቱ 14,000 ሰው እየተከታተለ ነው። ቴዲ የሚያጠፋው ነገር ካለ ሁሉም ሰው እየተከታተለው ስለሆነ ብዙ ነገሮቻችን ኢቨን ፋክት ያልሆኑ ነገሮችም ስናወራ ትዝብቱ ለአድማጭ ለተመልካች ብንተወጥሩ ይመስለኛል። ይሄ የመጀመር አስተያየቴ ነው። ሁለተኛው የህወሀት ጋር የነበረው ጦርነት ማን ጀመረው የሚል ነው። አይ ቲንክ ወደ ኋላ ተመልሰን ብዙ ነገሮችን መፈተሽ ይኖርናል። ኦቨርናይት የተጀመረ ግን ጦርነት እንደሌለ ኦር ደግሞ የሰሜን እዝ ተጠቃ በሚባልበት ጊዜ የተጀመረ ጦርነት እንደሌለ ሁላችንም ማወቅ አለብን። በአማራ ክልልና በትግራይ ክልል መካከል፣ በፌዴራል መንግስቱና በትግራይ ክልል መካከል በመግለጫ ጭምር ምን አይነት ተኩስ ሲራጩ እንደነበረ ያ ቀን እንደሚመጣ ሁላችንም እናቅ ነበረ። ከትግራይ ክልል ጠቅላይ ሚኒስትሩ የዛ አዛዦችን ባዘዙበት ጊዜ እነዛን እንዳይገቡ ሲደረጉ
ከባድ መሳሪያዎች ማስወጣት ሲፈለግ ሲከለከል የተለያዩ ነገሮች በትግራይ በኩል ያለው ራሳችን ለመከላከል ነው ሊሉ ይችላሉ if we believe that the supremacy of the constitution ና የህግ የበላይነት የምናምን ከሆነ ግን የፌደራል መንግስቱ ፓወር ስላለው የፌደራል መንግስቱ የፈለገውን የመሾም የፈለገው የማድረግ መብት ነበረው ግን ከምን አንጻር ነው ከሞራሊቲ አንጻር ነው ከህግ አንጻር ነው ከምን አንጻር ነው የምናየው የሚለው ወሳኝነት አለው የሆነው ሆነ then what happened ጠቅላይ ሚኒስትሩ ወጣው የሰሜንስ ተጠቃ ሰራዊቴ ተመታብኛሉ ሴኩቱሬ ወጣና በአጭር ጊዜ ውስጥ ጦርነቱን ለመጨረስ በስድስት ቀን ውስጥ ጦርነት የሚላመጣ ስታሊን ደሞ የዛኔ የትግራይ ሚዲያ ውስጥ ይሰራ ነበር ጦርነቱ ቋልቋል 80%ቱ የኢትዮጵያ መከላከያ ሰራዊት ዴፖ ያለው ትግራይ ክልል ነው ብሎ ነገረን የትኛው ነው ምናምነው ማን ጀመረው መቼ ነው የተጀመረው መጣናት አለበት ሁሉም ነገር መዘርዘር አለበት ስለዚህ ያኔ በሚደረግበት ጊዜ ሁሉንም የሚያግባባ ነገር ማምጣት ይቻላል ነገር ግን ችግሩ መፍታት የምንችለው እንዴት ነው ካልን ተጠያቂነት የሽግግር ፍትህ ሲኖር ነው የሽግግር ፍትህ ግን ህዝቡ የሰሜንስ ተጠቃ ሲለው ጠቅላይ ሚኒስትሩ በሚናገርበት ጊዜ የተቃወሙ ኢቭን ጋዜጠኞች እና ማዓዛና ሌሎችም ሲታሰሩ የነበረበት ሁኔታ ነው የነበረው ሌሎችም ጦርነቱ አልደግፍም ያሉ አካላቶች ባንዳ ሲባሉ ነው የነበረው ሌላው ደግሞ ሲታጎር የነበረበት ሁኔታ ነበር በዚህ ሁኔታ ውስጥ ህዝብ በፍጹም ተወቃሽ ማድረግ አይቻለም ያ ማለት ግን ስቲል ወጥቶ መቃወም ባለበት ጉዳይ የሃይማኖት አባቶች ይሁን ይችላሉ የሲቪክ ማህበራት ምሁራን ወጣቱ ኢትዮጵያዊ ሁሉም ባጠቃላይ መቃወም ባለበት ጉዳይ ያልተቃወመ በሁሉም ነገር ኮምፕሊሲቲ የሆነባቸው ጉዳዮች ተጠያቂነት ማምጣትም ካለብን ስቲል ደግሞ ኢንዲፔንደንት ኦርጋን ማጥራት መቻል አለበት ነገር ግን የዚህ የኢትዮጵያ ጣፈንታ የሚወስነው በተለይ የበላይ ኤክስኪዩቲቭ ኦርጋኑ የሚመራው አድራጊ ፈጣሪው የሆነው የመከላከያው የበላይ ጠቅላይ አዛዡ ጠቅላይ ሚኒስትር አብይ አህመድ መሆኑን መታወቅ መቻል አለበት ወንጀል የተሳተፈ ሁሉም ቅጣቱ እኩል አይደለም ተጠያቂነትም ከፓወር ነው ስልጣኑን ወደን ነገር ግን ተጠያቂነትን የምንፈራና የምንጠላ ከሆነ የትም አያደርሰንም ኢትዮጵያ በሱ እጅ ነው ያለችው ከኢትዮጵያ ውስጥ ዛሬ ተቋማቶች የለም 3 organ of government አለ legislative executive እና judiciary አለ he is the executive organ of government ነገር ግን እሱ የሚያደርገው act is not only the executive ያለው power ብቻ ሳይሆን ፓርላማ ላይ ቀርቦ እኮ 15 ቢሊየን ዶላር የሚያወጣ ቤተ መንግስት አሰራለው ሰሶርሱ ማንንም ሊጠይቀኝ አይችልም ብሎ አቅሙን ያሳየ መንግስት ነው ሶ በዚህ በጦርነቱም ጉዳይ እሱም መጠየቅ ያለባቸው ሌሎችንም ሰራዊቱ ሲደግፈ ኢትዮጵያ ህዝብ ሌላውንም እኮ ሂዱና ሴቶችን ድፈሩ ብሎ አይደለም የትግራይ ህዝብን ጨፍጭፉ ብሎ አይደለም ደግፉ ተባሉ በስንቅ በሞራል በሁሉም ደገፈ ማን ነው ተጠያቂው አዛዡም ታዞ ደግሞ ወንጀል የሰራው ማለት ነው ተጠያቂው ከህግ አንጻር ካየነው በዛ ነው ከዚህ በተረፈ ግን በስፋት መሄድ ያለበት ጥናት መደረግ ያለበት በጥናቱ መሰረት ውሳኔ ሊሰጥበት ይገባል የአዲስ አበባ ባለቤት ጉዳይ በህገ መንግስቱ በግልጽ ተቀምጧል ባለቤቱ የኦሮሞ ህዝብ አይደለም ነዋሪው ነው አስተዳደር አለው ህጉ ነው የሚለው ነገር ግን የመሬት የርስት ባለቤትነት ጉዳይ ሆነ በፌደራል ህገ መንግስቱም ሆነ በክልል ህገ መንግስቶች በዚህ በዚህ ተምሮ የተሰመረ የለም የፌደራል ገቨርንመንቱ ስካላሰመረው ድረስ የክልል መንግስታቶች ደግሞ የክልል የዚዚ ቦታ ብለው ስላሰመሩት ይጸናል ማለትም አይደለም why ደቡብ ክልል የሆነ ነገር አስምሮ ከመጣ የኦሮሚያ ክልል አስምሮ ከመጣ በሚንድነው የሚዳኘው ያ ደግሞ ያስተዳደር ወሰን ነው የመሬት ባለቤትነት የርስትነት ጉዳይ ከሆነ ኢትዮጵያ ፈርሳለች ማለት ነው then የርስትነት ጥያቄ በሚመጣበት ጊዜ ኢትዮጵያ የ100 አመት የ200 አመት ታሪክ አይደለም ያላት የ1000 አመት ታሪክ አለ maybe we have to go back to the 12th and 13th and 14th centuries and then history in documented በሆነውን ታስቀምጣን የቱ ጋ ነው የትኛው መሬት የማን ባለቤት ነው የሚለው ማስቀመጥ እንችላለን ያኔ በመድረኩ ላይ ማንንም ሐሳቡን ማቅረብ ይችላል በያምናለሁ አሁን በስልጣን ላይ ያለው አገዛዝ በውር ድንብር አገሪቷን እየመራት ስለሆነ በርካታ መጠየቅ አይደለም መታሰር አይደለም ምንም አይነት ነገር ሊቀርብባቸው የማይገቡ ሰዎች እየተገፉ ያለበትና ኢትዮጵያም ወደ መቀመቅ እየወሰዳት ያለበት ሁኔታ ላይ ስራ